ገንዘብ ያስፈልጎታል ለትምርት ለጤና ለቤት መግዣ መስሪያ ወይም ደግሞ ማደሻ አዲስ የንግድ ሥራ ለመጀመር ወይም ደግሞ እየሰሩ ያሉትን የንግድ ሥራ ለማስፋፋት እንዲሁም ለተለያዩ ማህበራዊ ጉዳዮ እንግዲያው ዛሬውኑ እኛ ጋር መጥተው መቆጠብ ይጀምሩ እኛ መቆጠብ መሰልጠን ነው ለለውጥን ቆጠብ እንላለን በቁጠባ የሚፈጠር ትልቅ ኃይልን በመጠቀም ያንተን ያንቺን የርሶን የገንዘብ ችግር እንዲቀረፍ ሁኔታዎችን እናመቻቻለን ለትራ ማህበራችን በአዲስ አበባና በአዲስ አበባ ዙሪያ በኦሮሚያ ልዩ ዞን ውስጥ ለሚገኙ ሁሉም የህብረተሰብ ክፍሎች የሚሆን ጥቅል ያለው ህብረት ስራ ማህበር ሲሆን በተማረ አቅም ባላቸው አመራሮችና ባለሙያዎች የተዋቀረ ከጊዜ ወደ ጊዜ አሰራሩን በማዘመን የተሻለ የኮር ባንኪንግ ስርዓት በመዘርጋት የቁጠባና ብድር አገልግሎት በመስጠት ለበርካቶች ህይወት መቀየር ምክንያት የሆነ ህብረት ስራ ማህበር ነው። ሲመጡ ደንበኛ ብቻ ሳይሆን የህብረት ስራ ማህበራችን ባለቤት በመሆን በራሱ ተቋም እየቆጠቡ ህልሞን እንዲያሳኩ በቅንነትና በታማኝነት ልናገለግሎ በራችንን ከፍተን እንጠብቆታለን። ተባብረን እድገትና ለውጥን ማምጣት እንችላለን። ህልሞን ያሳኩ በተመጣጣኝ ወለድ ተበድረው ይስሩ። የራስዎትንና የቤተሰቦን የኑሮ ደረጃ ያሻሽሉ። ያስቡበት። ይወስኑ። ተጨማሪ መረጃ ልንሰጥዎ በቢሮአችን እንጠብቆታለን የሶሻል ሚዲያዎቻችንንም ይከታተሉ በህብረት ቆጥበን በህብረት በመስራት ድህነትን ታሪክ እናድርገው የገንዘብ ቁጠባና ብድር ኃላፊነቱ የተወሰነ መሰረታዊ የህብረት ስራ ማህበር ነው።